ጤና ውድ የአራራ ሚዲያ ተከታታዮች የፖለቲካ ተንታኙ ዶክተር ጸጋይ አራርሳ በትግራይ በጦርነቱ ስለተሸነፉ ነው ሲሉ ማብራሪያ የሰጡበትን ጉዳይ ወደ መቀለ እየሄዱ ነው ስለተባሉት መኪኖችና ጌታቸው ረዳ ሀሰት ነው ሲሉ ውድቅ ስላደረጉትም ጉዳይ አለም አቀፉ ቀይ መስቀል ስለ መቀለ ነዋሪዎች ይፋ ያደረገውን ስለ የአማራ ልዩ ኃይል አመራሮቻቸው ፌዴራል ፖሊስ እንዲታሰሩ እጅጉን እየለፋባቸው ስላለው አለም አቀፍ ጋዜጠኞች ሳውዲ አረቢያ ለግብፅ አለሁልሽ ስላለችበት ጉዳይ እንዲሁም የፌስቡክ ባለቤት ሜታ በቲክቶክ ላይ እየሰራው ነው ስለተባለው ሴራ አዳዲስ መረጃዎችን ይዘንላችሁ ቀርበናል ለራራ ሚዲያ ቻናል አዲስ የሆናችሁ ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁኑን አብራችሁን ቆዩ በማንኛውም እሳት የሆነ የጦርነት ሁኔታ ውስጥም የሰባይ እርዳታ ለማድረስ ቢፈለግ ይቻላል ግን ሆን ተብሎ በጦርነቱ በተግባር ስለተሸነፉ በረሃብ በመቅጣት የተፈጠረ ከበባ ስለሆነ ይህንን መሳሪያችንን አናቆምም ነው ይሄ ብቻ ነበር በእጃቸው ያለው በዚህ ተጠቅመው ህዝቡን ለመፍጀት እየተንቀሳቀሱ ነው ዶክተር ጸጋይ አራርሳ የአብይ አህመድ መንግስት ሰባይ እርዳታ ወደ ትግራይ ለማስገባት ሲባል ግጭት የማቆም ውሳኔ አስተላልፍ ያለው ባለበት ጊዜ ምንም እንኳን ተስፋ የጣሉበት ጥቂቶች ቢኖርም በርካቶች ግን ከአብይ አስተዳደር ባህሪ በመነሳት ስጋታቸውን በትልቁ ሲገልጹ ቆይተዋል ይህ ስጋታቸውም ልክ ሆኖ የአብይ መንግስት የገባውን ቃል መተግበር ተስኖት ይልቁንስ ለሌላ ዞር ጦርነት እየተዘጋጀ ስለመሆኑ እየገለጹ ይገኛሉ ከትግራይ ሚዲያ ሀውስ ጋር ቆይታ የነበራቸው የፖለቲካ ተንታኙ ዶክተር ጸጋይ አራርሳም የኢትዮጵያ መንግስት ግጭት የማቆም ውሳኔ ማደናገሪያ መንገድ እንደሆነ ተናግረዋል ዶክተሩ ጦርነቱ ከመጀመሩ በፊት በትግረኛ ኢንተርቪው ይሰጥ በነበረበት ጊዜ አለው ይሄ ሰውዬ በትግራይ ላይ ጦርነት የሚያውጀው ይል ነበር ብዙ ሰው ስለዚህ አሁን ከባድ የሆነ የጦርነት እንቅስቃሴ ስላለ የተኩስ አቆም ጥሪው የውሸት ነው የጊዜ መግዣ ነው ትንፋሽ መሰብሰቢያ ነው መሳሪያና አቋም የማደራጀት ጉዳይ ነው ማዘናጊያም ነው በማለት ተናግረዋል አክለውም በማንኛውም እሳት የሆነ የጦርነት ሁኔታ ውስጥም የሰብዊ እርዳታ ለማድረስ ቢፈለግ ይቻላል ግን ሆን ተብሎ በጦርነቱ በተግባር ስለተሸነፉ በረሃብ ለመቅጣት የተፈጠረ ከበባ ስለሆነ ይህንን መሳሪያችንን አናቆምም ነው ይሄ ብቻ ነበር በእጃቸው ያለው በዚህ ተጠቅመው ህዝቡን ለመፍጀት እየተንቀሳቀሱ ነው ብለዋል የፖለቲካ ተንታኙ ዶክተር ጸጋይ አራርሳ በየትኛውም ጦርነት ሰብዊ እርዳታ አይከለከልም የአብይ መንግስት ግን የትግራይ ህዝብን ለማዳከም ሰብዊ እርዳታን መከልከል እንደ ስልት እየተጠቀመበት ነው ሲሉ ተናግረዋል የኢትዮጵያ መንግስት ወደ ትግራይ የእርዳታ እህል የጫኑ 21 ከባድ የጭነት መኪናዎችን መጓዝ መጀመራቸውን አስታወቀ በአለም ምግብ ድርጅት አማካኝነት አንድ ከባድ የጭነት መኪናዎች የእርዳታ እህል በመጫን በአፋር ክልል በአባላ መንገድ የሰባይ እርዳታ በየብስ ትራንስፖርት ወደ ትግራይ ማጓጓዝ መጀመሩን የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት አስታውቋል የመንግስት ኮሚኒኬሽን አገልግሎት ወደ ትግራይ የሰባይ እርዳታ መጓጓዙን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት በትግራይ ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ህይወት ለመታደግ ሁሉንም አማራጮች በመጠቀም የሰባይ እርዳታን ለማቅረብ እንቅስቃሴ መጀመሩ የሚታወስ ነው ውሳኔው ከተወሰነበት ቀን ጀምሮ የመድኃኒት የህክምና መሳሪያዎች ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት በየዕለቱ መጓጓዝ መጀመራቸውንም ማሳወቃችን ይታወሳል የኢትዮጵያ መንግስት የሰብዊ እርዳታ ለሚያስፈልጋቸው ዜጎች የሰብአይ ደጋፍ አቅርቦቱን በተሟላ ሁኔታ ለማስኬድ ከተባበረ ና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ ያሳውቃልን ብሏል የኢትዮጵያ መንግስት ያለምንም ቀድመ ሁኔታ ለሰብዊ ድጋፍ ሲባል ግጭት ለማድረግ ያለው ሲል ካሳወቀ በኋላ ለቀናት በትግራይ ሰራዊት ምክንያት በማድረግ እርዳታ ማድረስ አልቻልኩም ሲል መቆየቱ ይታወሳል የዓለም ምግብ ድርጅት በአፋር እንዲሰራጭ የላከውንና በአካባቢው የጸጥታ ችግር ምክንያት የተመለሰ የምግብ እርዳታ ታን ወደ ትግራይ ተልኮ የተመለሰ አስመስሎ የተሰራጨ የመንግስታዊ ሚዲያዎች ወሬዎችም የነበሩ ሲሆን የዓለም ምግብ ፕሮግራም ድርጅት ማጋለጡን ተከትሎ የኢትዮጵያ መንግስት ከዚያ ሌላ መኪኖች ናቸው የሚል ማስተባበያ መስጠቱ ይታወሳል በተያያዘ ዜና በትናንትና ውለትም በአፋር ክልል በክልሉ ልዩ ኃይልና በትግራይ ሰራዊት መካከል ግጭቱ መቀጠሉን ሮይተርስ የሰባይ እርዳታ ምንጮቹን ጠቅሶ ዘግቦ ነበር በክልሉ ስድስት ወረዳዎች በትግራይ ሰራዊት ቁጥጥር ስር እንደሚገኙ ዘገባው ገልጿል የክልሉ ፖሊስ ኮሚሽነር አህመድ ሀሪፍ ቢያንስ በሁለት ወረዳዎች ጦርነቱ እንደቀጠለ መሆኑን ለዜና ምንጩ የጠቆሙ ሲሆን የትግራይ ሴንትራል ኮማንድ አባል ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ ተናግረዋል የትግራይ መንግስት ተኩስ የማቆም ውሳኔውን የሚያከብረው በቂ ሰባይ እርዳታ በአስቸኳይ ወደ ትግራይ ከገባ ብቻ እንደሆነ በመግለጽ ላይ ነው በመቀለ የሚገኘው የአለም አቀፍ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነፃ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ ገለጸ በትግራይ መቀለ ከተማ የሚገኘው የአለም አቀፍ ቀይ መስቀል ኮሚቴ ቡድን በሳምንት ከ1500 በላይ ለሚሆኑ ሰዎች በነፃ ስልክ የማስደወል አገልግሎት በመስጠት ቤተሰቦቻቸውን ማናገር እንዲችሉ እያገዘ መሆኑን አስታውቋል የመቀለ ነዋሪዎች ተመዝግበው ወራት ጠብቀው ይደውላሉ ወደ ሀገር ውስጥ ሁለት ደቂቃ ወደ ውጪም ከዚሁ ያልበለጠ ደቂቃዎች እንዲያናግሩም እንደሚፈቀድላቸው ከመቀለ የሚወጡ መረጃዎች ያሳያሉ ኮሚቴው ከዚህ ቀደም እንደ ኢሮያን አቆጣጠር ከጥር 2021 እስከ ጥር 2022 ባለው ጊዜ ውስጥ በትግራይ ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነጻ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወሳል ከአራት መቶ በላይ የአማራ ልዩ ኃይል የተከዜ ብርጌድ ተዋጊዎች አለም በር አመራሮቹ ደግሞ ቦታ ተቀይረው መታሰራቸው ተገለጸ። ከ400 በላይ የአማራ ልዩ ኃይል የተከዜ ብርጌድ ተዋጊዎች አለምበር በር በእስር ላይ ናቸው አመራሮቹ ደግሞ ወደ ደብረታቦር ማረሚያ ቤት እንዲዘዋወሩ ተደርጓል። ሶስት ወር ደሞዝ ባለመከፈላቸው ሎጂስቲክስ ባለመቅረቡና የስምሪት መደራረብ ችግር ምክንያት ለአቤቱታ ወደ ባህር ዳር ሲያቀኑ አዲስ ዘመን ላይ በሽማግሌ ሌና ና የሃይማኖት አባቶች ትጥቅ እንዲፈቱ ተደርገዋል የተባሉት ታሳሪዎቹ ለምክክር በሚል ከተሰበሰቡ በኋላ አለም በር ካምፕ መታሰራቸውን ነው መረጃ ዶትኮም የገለጸው ፖሊስ በሁለት የአሶሲትድ ፕሬስ ጋዜጠኞች ላይ የጠየቀው ይግባኝ ውድቅ ተደረገበት የአሶሲትድ ፕሬስ ዘጋቢ አሚራማን ና የካሜራ ባለሙያው ቶማስ እንግዳ ላይ መርማሪ ፖሊስ የጠየቀውን ይግባኝ የፌዴራል ጠቅላይ ፍርድ ቤት ውድቅ አድርጓል ፍርድ ቤቱ ይግባኙን ውድቅ ያደረገው መርማሪ ፖሊስ ስራውን በትጋት እያከናወነ ስለመሆኑ ጥርጣሬ ስላደረበት መሆኑን ገልጿል የፌዴራል ፖሊስ ይግባኝ የጠየቀው ከትላንት በስቲያ ማክሰኞ መጋቢት የስር ፍርድ ቤት የሰጠውን ውሳኔ በመቃወም ነው የፌዴራል ከፍተኛ ፍርድ ቤት ሁለቱ ጋዜጠኞች በ60 ብር የዋስትና ገንዘብ ከእስር ወጥተው ጉዳያቸውን በውጭ እንዲከታተሉ ውሳኔ ሰጥቶ ነበር ሆኖም ፖሊስ በውሳኔው ላይ ይግባኝ በመጠየቁ ጋዜጠኞቹ ከእስር ሳይፈቱ ቀርተዋል ምርመራውን እያከናወነ የሚገኘው የፌዴራል ፖሊስ ቀሪ ስራዎች እያሉን ተጠርጣሪዎቹ በዋስትና እንዲወጡ መወሰኑ አግባብ አይደለም በሚል የስር ፍርድ ቤት ውሳኔ እንዲሻር ያመለከተው ትላንት ረቡ መጋቢት አንድ ነው ፖሊስ በዚሁ ማመልከቻው የፌዴራል ጠቅላይ ፍርድ ቤት ተጨማሪ የምርመራ ቀናት እንዲፈቅድለትም ጠይቆ ነበር የጋዜጠኞቹ ጠበቆች በበኩላቸው ፖሊስ ለተጨማሪ የምርመራ ቀናት መጠየቂያ የሚያቀርቢያቸው ምክንያቶች ተመሳሳይ መሆኑን ለፍርድ ቤቱ አስረድተዋል ፍርድ ቤቱ ይህን ከግምት ውስጥ በማስገባት የስር ፍርድ ቤት ውሳኔ እንዲያጸና ጠይቀዋል የግራቀኙን ክርክር ር ያዳመጠው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ዛሬ ሐሙስ መጋቢት 22 በጽፈት ቤት በኩል በሰጠው ውሳኔ የእስር ፍርድ ቤትን ውሳኔ አጽንቷል ተጠርጣሪዎቹ ከአራት ወራት በላይ በእስር ቆይተዋል ተብሎ ነው የሚታመነው ያለው ፍርድ ቤቱ ውሳኔውን የሰጠው በፖሊስ ለተጨማሪ ጊዜ መጠየቂያ የሚቀርበው ምክንያት ተመሳሳይ ነው ይህ መርማሪ ፖሊስ ስራውን በትጋት እያከናወነ መሆኑን አጠራጠሪ ያደርገዋል በሚል ምክንያት ነው ጠቅላይ ፍርድ ቤት ውሳኔውን ከሰጠ በኋላ ጉዳዩን ከውጭ ሆነው ሲከታተሉ የነበሩ የጋዜጠኞቹ የትዳር አጋሮችና ቤተሰቦቻቸው ደስታቸውን በእንባ ጭምር ሲገልጹ ተስተውለዋል በፍርድ ቤቱ በአካል ተገኝተው ሂደቱን የተከታተሉት ሁለቱ ጋዜጠኞች ከውሳኔው በኋላ እርስ በርስና ከቤተሰቦቻቸው ጋር በደስታ ስሜት ተውጠው ሲተቃቀፉም ታይተዋል አሚራማንና ቶማስ እንግዳ በፌዴራል ፖሊስ ቁጥጥር ያሉት ከአራት ወራት በፊት ህዳር 19 2014 ዓመተ ምህረት ነበር የመገናኛ ብዙሃን ባለሙያዎቹ በቁጥጥር ስር የዋሉት የአሸባሪውን ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ተጠርጥረው እንደሆነ ፖሊስ በወቅቱ ማስታወቁ አይዘነጋም ሳውዲ በግብፅ ማዕከላዊ ባንክ አምስት ቢሊዮን ዶላር አስቀመጠች በሩሲያና ዩክሬን ጦርነት ምክንያት ግብፅ ከፍተኛ ምጣኔ ሀብታዊ ችግር ላይ መውደቋ ተነግሯል እናም ገንዘቡ በዩክሬን ጦርነት የተጎዳውን የግብፅን ምጣኔ ሀብት ለመደጎም የሚውል ነው ተብሏል ከሳውዲ አረቢያ የጠለቀ ታሪካዊ ግንኙነት ያላት እህት ሀገር ስትል ሳውዲ አረቢያ ለግለጽቻት በግብፅ ማዕከላዊ ባንክ አምስት ቢሊዮን ዶላር አስቀምጣለች ገንዘቡ በንጉስ ሰልማንና በልጃቸው በልጃቸው አልጋውራሽ መሐመድ ቢን ሳልማን ትእዛዝ በግብፅ ማዕከላዊ ባንክ እንዲቀመጥ የተደረገ ነው ሪያድ ድጋፉን ያደረገችው በሩሲያና ዩክሬን ጦርነት ምክንያት ግብፅ ከፍተኛ ምጣኔ ሀብታዊ ችግር ላይ መውደቋን ተከትሎ ነው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ቢያዝነወር መባቻ በሪያድ ጉብኝት ማድረጋቸው ይታወሳል ካይሮ ችግሩን ተከትሎ አለም አቀፉ የገንዘብ ተቋም አይኤምኤፍ የገንዘብ ድጋፍ እንዲያደርግላት ከሳምንት በፊት ጠይቃ ነበር ሆኖም የጠበቀ ግንኙነታቸውን ያስታወሰችው ሳውዲ የአምስት ቢሊዮን ዶላር ድጋፍ ማድረጓን አስታውቃለች ጦርነቱን ተከትሎ የግብፅ ፓውንድ የመግዛት አቅም ተዳክሟል ከአሜሪካ ዶላር ያለው የምንዛሬ ደረጃም አሽቆልቆሏል ከባለፈው ህዳር ወር ወዲህ ብቻ በፊት ከነበረበት የ15 በመቶ ማሽቆልቆል አሳይቷል አንድ የአሜሪካ ዶላርም በ18 ነጥብ ሁለት አራት ፓውንድ ነበር ሲመነዘር የነበረው ይህን ተከትሎም የግብፅ ማዕከላዊ ባንክ ችግሩን ለመሻር የሚያስችሉ የተለያዩ የፖሊሲ እርምጃዎችን ሲወስድ ነበር የወለድ ምጣኔንም ከፍ አድርጓል ችግሩን ለማለዘብ የሚያስችል የ7.05 ቢሊዮን ዶላር አስቸኳይ የእርዳታ መርሃ ግብርንም ይፋ አድርጓል በአሳለፍ ነው ሳምንት ከ12 ሚሊዮን እንደሚልቅ ከሚገመተው የግብፅ ህዝብ ውስጥ ሰላሳ በመቶ ከድህነት ወለል በታች የሚኖር ነው ስንዴን ከውጭ ከሚያስገቡ ቀዳሚ የዓለማችን ሀገራት መካከልም ግብጽ ። ቀዳሚዋ ነች ከሩሲያ እና ዩክሬን ይገባ የነበረው ስንዴ በመቋረጡ ከህንድ ለማስገባት መስማማቷም ይታወሳል ባሳለፍነው ጥቅምት ለግብፅ 3 ቢሊዮን ዶላር የሰጠችው ሳውዲ ቀደም ሲል በግብፅ ማዕከላዊ ባንክ አስቀምጣ የነበረውን የ23 ቢሊዮን ዶላር የመክፊያ ጊዜም አራዝማለች ይህም ሪያድ የአሁኑን ጨምሮ በግብፅ ማዕከላዊ ባንክ ያስቀመጠችው አጠቃላይ ዶላር መጠን 13 ቢሊዮን ዶላር መድረሱን የሚያሳይ ነው ግብፅ ማክሰኞ ዕለት ከኳታር ጋር የአምስት ቢሊዮን ዶላር የኢንቨስትመንት ስምምነት ማድረጓም የሚታወስ ነው የፌስቡክ እናት ኩባንያ ሜታ የተንቀሳቃሽ ምስሎች መተግበሪያ የሆነውን ቲክቶክን ስም ለማጠልሸት አንድ የአሜሪካ ኩባንያ እንደቀጠረ ዋሽንግተን ፖስት ዘግቧል ሜታ ታርጌትድ ቪክቶሪ የተሰኘውን የቀኝ አክራሪ ኩባንያ የቀጠረው በርካታ ተጠቃሚዎች ያሉት ቲክቶክ ለታዳጊዎች እጅግ አደገኛ መሆኑን በመጥቀስ የስም ማጥፋት ዘመቻ እንዲያደርግበት ሲሆን ተቀጣሪ ኩባንያም ጋዜጣ ላይ በሚታተሙ እና ዜናዎች በቲክ ቲክቶክ ላይ አሉታዊ መረጃዎችን አሰራጭቷል ተብሏል ሜታና ተቀጣሪ ኩባንያ ስለ ጉዳዩ ተጠይቀው ቲክቶክ ቁጥጥር ሊደረግበት እንደሚገባ ተናግረዋል ወደ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ ራራ ሚዲያን ሰብስክራይብ እና ላይክ ያድርጉ በሌሎች መረጃዎች እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን